ዛሬ በርካታ ዓለም አቀፍ የመገናኛ ብዙን በሰበር ዜናነት እየዘገቡት ካሉት ጉዳዮች መካከል የእስራኤል ጦርን የሚመለከት ነው የእስራኤል ጦር ከፍተኛ ወታደራዊ አዛዥ በሰሜን ጋዛ ውስጥ መገደሉን የሚገልጽ ነው ኮሎኔል ኢሳን ዳክሳ ይባላል በምስሉ ላይ የምትመለከቱት ወታደር ነው የእስራኤል ጦር አራት መቶ አንደኛ የብረት ለበስ ብርጌጥ። ዋና አዛዥም ነው በታንክ ላይ በተፈጸመ የቦምብ ጥቃትም ነው መገደሉ የተነገረው ዳክሳ በሰሜን ጋዛ ውስጥ በውድለት ነው መገደሉ የተረጋገጠው ይህ አካባቢ የእስራኤል የምድር ዘመጃ ከተጀመረ ጊዜ አንስቶ ህይወቱን ያጣ ከፍተኛ የጦር መኮንንም ያደርገዋል የእስራኤል ሐማስ ጦርነት ከተጀመረ ወዲህ ኮሎኔል ኢሳን ዳክሳ በጋዛ ውስጥ የተገደለ ከፍተኛ ወታደራዊ አዛዥም ሆኗል የእስራኤል ከፍተኛ ወታደራዊ አዛዥ በሰሜን ጋዛ ጀባሊያ ውስጥ ነው መገደሉ የተረጋገጠው የእስራኤል 41ኛ የብረት ለበስ ብርጌድ አዛዥ የሆነው ኮሎኔል ኢሳን ዳክሳ በታንክ ላይ በተፈጸመ የቦምብ ጥቃትም ነው መገደሉ የተነገረው ኮሎኔል ኢሳን በሰሜናዊ ጋዛ ጀባሊያ ውስጥ የእስራኤል ጦር ወታደራዊ ዘመቻ በሚያደርግበት ወቅት በተጠመደ ፈንጅ መገደሉን ተሰምቷል የእስራኤል ጦር አቀባይ ዳንኤል ሃጋሪ በጉዳዩ ላይ በሰጡት መግለጫ ኮነኔል ኢሳንዳክሳ ከነበረበት ታንክ ውስጥ ወርዶ በአካባቢው ቅኝት እያደረገ በነበረበት ወቅት የተቀበረ ፈንጅ ፈንድቶ መሞትንም አረጋግጧል የ41 ዓመቱ ኮነኔል ኢሳን ከአንድ ዓመት ባስቆጠረው የእስራኤል ሐማስ ጦርነት በጋዛ ውስጥ ከተገደሉ ወታደራዊ አዛዦች ውስጥ ከፍተኛው ነውም ተብሏል ኮሎኔል ኢሳን ዳክሳ 401 አንደኛ ብርጌድ አዛዥ ሆኖ የተሾመው ከአራት ወራት በፊት ባሳለፍነው ሰኔ ወር ሲሆን በጀባሊያ የስደተኞች ካምፕ ውስጥ በሚደረገው ኦፕሬሽን በመምራት ላይ እንደነበርም የእስራኤል ጦር አስታውቋል የእስራኤል ፕሬዝዳንት አይዛክ ሄርዞክ ኮሎኔል ኢሳን ዳክሳ ጀግና በማለት ያወድሱት ሲሆን የዳክሳ ሞት ለእስራኤልና ለእስራኤላውያን ከፍተኛ ጉዳት ለውም ብሏል ኮሎኔል ኢሳንዳክሳ የእስራኤል ጦር በጋዛ ውስጥ ወታደራዊ ዘመቻ ከጀመረ ወዲህ የተገደለ 358ኛ ወታደር መሆኑን ፕሬዝዳንቱ አስታውቋል ባሳለፍ ነው አመት ጥቅምት 7 በተጀመረና አንድ ዓመት ባስቆጠረው የእስራኤል አማስ ጦርነት በአጠቃላይ የተገደሉ የእስራኤል ወታደሮች ቁጥር 750 የደረሰ ሲሆን ከእነዚህም ውስጥ 350 በላይ የሚሆኑት ጋዛ ውስጥ የተገደሉ ወታደሮች ናቸው እስራኤል በሰሜን አገሪቱ ክፍል ከሊባኖስ ሐማስ ጋር እያደረገችው ባለው ጦርነት እስካሁን 43 ወታደሮች እንደተገደሉ የእስራኤል ጦር መረጃ ያመለክታል ኮሎኔል ኢሳን ዳክሳ በሰሜን ጋዛ ውስጥ በውድለት ነው መገደሉ የተረጋገጠው ይህ አካባቢ የእስራኤል የምድር ዘመጃ ከተጀመረ ጊዜ አንስቶ ህይወቱን ያጣ ከፍተኛ የጦር መኮንንም ያደርገዋል አርባ 41 ዓመት እንደነበርም ይገለጻል የእስራኤል ጦር እንደዘገበው መረጃ ከሆነ